መጀመሪያ ሰው ለምን ተጠራው? ይሄን ነው ማወቅ ያለበት። የጠራይ ማን ነው? ለምን እንደ ተጠራሁት? ይሄን ካወቃችሁ ትድናላችሁ ወገኖች። አንቱ የተባሉት ሁሉ አይጠሩም። ብዙ መኳንንቶች ነበሩ፣ ብዙ መሳፍንቶች ነበሩ፣ ብዙ ባላባቶች ነበሩ፣ ብዙ ሃያላኖች ነበሩ። እነ ፈርዖን፣ እነ ሄሮድስ፣ አቡነ ገብረ መንፈስ ቅዱስ ግብፃዊ ናቸው። አቡነ እጨጌ ዮሐንስ እስራኤላዊ ናቸው። አቡነ ተክለ ሃይማኖት ኢትዮጵያዊ ናቸው። እኛ በዘር አይደለም፣ እኛ በጎሳ አይደለም፣ እኛ በእምነት ነው የምንሄድ። እኔና እናንተ ከተናቁት አንዱ ነን፣ ከተጣሉት አንዱ ነን። እለት እየበራች እያደገች የምትሄድ አይባሉ። ይገርማችኋል። እዚያ ሀገር መጥቶ ጣሊያን ስንት ገዳማት እና ስንት ቤተ ክርስቲያን አቃጥሏል። አሁን ጣሊያን ሀገር 8 ቤተ ክርስቲያን ሰርተናል። ክብር ለሱ ይሁን። ክርስትና ሕይወት ነው። ክርስትና ትንሣኤ ነው። ክርስትና አዎ እስከ ዓለም ፍጻሜ የጸና ይሆናል። ብዙ ድንቅ ሥራ እየሠራ ያለ የሞቱን ነፍሳት አንስቶ ነፍስ ዘርቶ እንደገና አቁሞ የሚያሰድ ጻድቅ ነው ያለን። ክብር ምስጋና ለአምላካችን እንመው። እያችሁ የእግዚአብሔር ልጆች፣ የጨለመ ሲመስልን ይነጋል። ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የተወለደው ኢየሱስ ክርስቶስ ነው። ክብር ለመድኃኔዓለም ይሁን። አዎ በተዋህዶ የከበረን። ስለዚህ እናቶቼ አባቶቼ፣ እግዚአብሔር ያከበረውን እናከብር። ሃይማኖት ያላችሁ በቅዱሳኑ ጸሎት የተማጸናችሁ ሁላችሁንም እግዚአብሔር ሐሳባችሁን ይፈጽምላችሁ። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ። ክቡር አባታችን በሰፊው እሳቸው ይመክሩናል፣ ያስተምሩናል። መድረኩን ለሊቀ ትጉሃን ገብረ መስቀል ኃይለ መስቀል አስረክባለሁ። መንፈስ ቅዱስ ለእሳቸው የሚናገሩበት ለእኛ ሴሜቴሩ አድሮ እስከ መጨረሻው ጸንተን መልካም የሆነውን ፍሬ ተመግበን ዘላለም መንግስቱን ጽድቁ እንድኖር ፈቃዱንልን። ይቆየን። ወደ አባታችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእናታችን በቅድስት ድንግል ማርያም አማላጅነት በመድኃኔ ዓለም ቸርነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። የዛሬው የትምህርታችን ርዕስ መጠራታችሁን ተመልከቱ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 የምናገኘው ኃይለ ቃል ነው። መጀመሪያ ሰው ለምን ተጠራው? ይሄን ነው ማወቅ ያለበት። የጠራይ ማን ነው? ለምንድን ነው የተጠራሁት? ይሄን ካወቃችሁ ትድናላችሁ ወገኖች። መጠራታችሁን ተመልከቱ ነው ያለው። ብዙ ያልተጠሩ አሉ፣ ብዙ ያላወቁ አሉ፣ ብዙ ያልመጡ አሉ፣ በመንገዱም ያልሄዱ አሉ። የተጠራችሁበትን እወቁ፣ የመጣችሁበትን እወቁ፣ የምትገዙትን የምትሸጡትን እወቁ። ሰው ገበያ ሲሄድ ይህን ዕቃ እገዛለሁ ብሎ ነው የሚሄደው።
እንጂ ገበያ ላይ የተሰቀለውን ሁሉ በሙሉ ገዛለው ቢል አይኑ ያየውን ሁሉ ገዛለው ቢል ገንዘቡ ይበቃዋል? አይበቃው። ስለዚህ የሚገዛውን ዕቃ አውቆ ሄዷልና ገንዘቡንም አዘጋጅቷልና ገዝቶ ተመልሶ ይጠቀማል ማለት ነው። ሰዓቱንም ይጠቀምበታል፣ ጊዜውንም ይጠቀምበታል፣ ያሰበውንም አከናውኗል ማለት ነው። ወገኖች ስለዚህ ያላሰባችሁት ነገር አይግጠማችሁ፣ እግዚአብሔር ከክፉ ነገር ይሰውራችሁ። እንመለሳለን ብለው የወጡ ብዙ ቀርተዋል። በሰላም እንነሳለን ብለው ተኝተው በተኙበት የቀሩ አሉ። አድነን በሉ እስቲ። አዎ እሱ ከፈቀደ ችግር የለበት። መንገዳችሁ ሁሉ ሰላም ነው። መውጫ መግቢያችሁ ሰላም ነው። መኝታችሁ ሰላም ነው። ቤታችሁ ሰላም ነው። ማን ካለ? እግዚአብሔር ካለ። እንዲህ ይላል እግዚአብሔር፣ ዓለም የሚሰጣችሁ ሰላም አያሳርፋችሁም። እኔ የምሰጣችሁ ሰላም ግን የዘላለም ሕይወት ነው አለ። ክብር ለመድኃኔዓለም ይሁን። ለዘላለም ያሳርፋል። ስለዚህ ነው የጠራችሁን ካወቃችሁ አግኝታችሁታል ደስ ይበላችሁ። ክብር ለመድኃኔዓለም። የተጠራችሁበት ቦታ መጥታችኋልና፣ የጠራችሁን አውቃችኋልና፣ መንገዱን አውቃችኋልና እንኳን ደስ አላችሁ። ክብር ለሱ ይሁን። እግዚአብሔር የተመሰገነ ይሁን። ንባቡ እንዲህ ይላል፣ እንደ ሰው ጥበብ ጥበበኛ የሆኑ ብዙዎች ባላባቶች ነበሩ፣ ነገር ግን አልተጠሩም። ብዙ ሀብት ስላላቸው አይጠሩም። ብዙ ስልጣን ስላላቸው አይጠሩም። ብዙ ንብረት ስላላቸው አይጠሩም። አንቱ የተባሉት ሁሉ አይጠሩም። ብዙ መኳንንቶች ነበሩ፣ ብዙ መሳፍንቶች ነበሩ፣ ብዙ ባላባቶች ነበሩ፣ ብዙ ኃያላኖች ነበሩ፣ እነ ፈርዖን እነ ሄሮድስ። አረ አንቱ የተባሉ ኃያላን ዓለምን አንቀጥቅጠን እንገዛለን ያሉ ብዙዎች ነበሩ፣ አልተጠሩም። የጠራቸውን አላወቁም። ፈርዖን እግዚአብሔር ሕዝቤን ልቀቅ ብሎሃል ሲለው ማን ነው እግዚአብሔር አለ። አላወቀው። ጣዖት ነው የሚያውቀው፣ ሌላ ነገር አያውቅም። እግዚአብሔር ማን ነው? ፈርዖን እኔ ነኝ፣ ንጉሥ እኔ ነኝ፣ ከኔ በላይ ማን አለ አለ። ከትዕቢት እግዚአብሔር ያድናችሁ። ስለዚህ ሕዝቡን አልለቅም። ማን ነው ከኔ በላይ እግዚአብሔር አለ። ኃያላን የተባሉ እነዚህ ናቸው። የዓለም ጥበበኞች የተባሉ እነዚህ ናቸው። መግዛት ይችላሉ፣ መቀጥቀጥ ይችላሉ፣ መግደል ይችላሉ፣ ማጥፋት ይችላሉ። ግን ያ ጥበብ ጥፋት ነው። የእነ ሄሮድስ ጥበብ አልጠቀማቸውም። የእግዚአብሔር መልአክ መጣ፣ ጎኑንም ነካው ይላል። ሄሮድስ በቁሙ ሸቶ ገምቶ ሞተ ይላል። አድነን በሉ እስቲ። ንጉሡ ናቡከደነጾር ጣዖት አቁሞ ሰው ሁሉ አሰገደ፣ እግዚአብሔርን ካደ። እግዚአብሔር ቀንድ፣ ጭራ፣ ጥፍር አውጥቶ 7 ዓመት በጫካ እንዲኖር አደረገው። ማን ያደረገው? እግዚአብሔር። የእግዚአብሔር ድንቅ ሥራ ይሄ ነው። ክብር ለሱ ይሁን። አዎ እግዚአብሔር ላይ የምትዘባበት እግዚአብሔርንም የማታውቅ የጠራህንም የማታውቅ እግዚአብሔር ሥራው ይሄ ነው ወገኔ። እነዚህ የተጠሩ ኃያላን አዎ በዘመናቸው ሳይጠቀሙበት የሾማቸውን የሚሽራቸውን ባለጸጋውን እግዚአብሔርን አላወቁትም። ሮሜ ምዕራፍ 13 ላይ እንዲህ ይላል፣ የሚሾምና የሚሽር እግዚአብሔር ብቻ ነው ይላል። ስልጣን ከእግዚአብሔር ብቻ ነው ይላል። የሚሾሙ የሚሻሩ ፍጡር መሆናቸውን ረሱና ራሳቸውን ጥበበኛ አደረጉ።
የንጉሶች ንጉስ ግን አለ። ከበለሱ ይሁን ባካቹ አመስግኑ። የንጉሶች ንጉስ አልፋ ኦሜጋ ኢየሱስ ክርስቶስ አለ። መሾም መሻር የሚችል ለሱ ነው ንጉስ። ከበለሱ ይሁን አመስግኑት። እግዚአብሔር የተመሰገነ። ስለዚህ አው ጥበበኞች ሆኑ። ብዙ ሃያላኖች ነበሩ ግን አልተጠሩም። ወደ እግዚአብሔር አልተጠሩም። እግዚአብሔርን አላወቁም። መንገዱን አላወቁም። እምሄዱበትን አላወቁም። አልተረዱም ወገኔ። በዚህ ምክንያት ቀሩ። ከዛ ይቀጥልና እንዲህ ይላል እግዚአብሔር መልስቲ የዓለምን ደካማ ነገር መረጠ። በደካማ ሰው አደረ። በፈጠረው ነገሰ። ክብር ለመድኃኒዓለም ይሁን። እስቲ እግዚአብሔርን አመስግኑ። አዎ በፈጠረው በደካማው እስቲ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ እከውቶች ግርግም ውስጥ ነው የተወለደው። አይገርማችሁ? ለምን ቤተ መንግስት አልተወለደ? የነ ጲላጦስ የነ ሄሮድስ ቤተ መንግስት ያማረ ነበር። ለምን እዛ አልተወለደም? የዓለምን ደካማ ነገር መረጠ አለና የሚመካ በእግዚአብሔር ይመካ። ክብር ለመድኃኒዓለም ይሁን። የዓለምን ደካማ ነገር መረጠ። እናቶች፣ አባቶች፣ እህቶች፣ ወንድ እነ ሄሮድስ እንጠራለን ሲሉ እነ ጲላጦስ እንጠራለን ሲሉ በቤተ መንግስት መሳፍንቱ መኳንንቱ 5500 ዘመን ይወርዳል ይወለዳል እያሉ ትንቢት ሲያነቡ የኖሩ እነ ቄሳሮች በሙሉ እነሱ ሳይጠሩ እነሆ ቀራጩ ተጠራ። ደስ ይበላችሁ። ክብር ለመድኃኒዓለም። ሰው የተናቀው ቀራጭ ተጠራ። በሰው የተናቀው አሳ አጥማጅ ተጠራ። ክብር ለመድኃኒዓለም ይሁን። ሰውነቷን ሸጣ በዝሙት የምታድረው ዘማዊ ሴት ተጠራች ወደ ጌታ። ክብር ለሱ ይሁን። አመስግኑት እስቲ እግዚአብሔር። በዓለም የተናቁ ሰዎች ተጠሩ። ይቺ ሴት በዚህ ከተማ ኃጢአተኛ ነበረች አሉ። በዚህ ከተማ ኃጢአተኛ ነበረች። እንዴት እግሩ ላይ ተደፍታ ታለቅሳለች? እንዴት እስትነከዋለች ብለው ተጸይፈው ነበር። አዎ እቺ ሴት ብዙ ወዳኛለችና ብዙ ኃጢአቷ ተሰረየላታል። የእኛ ጌታ የድንግል ማርያም ልጅ ክብር ለሱ ይሁን። የተናቁት ሴቶች ተጠሩ። አዎ እነዛ ራሳቸውን የመረጡ፣ እነዛ ራሳቸውን የሾሙ፣ እነዛ የእግዚአብሔርን መንገድ የማያውቁ ስሙንም የማይጠሩ አልተጠሩም። ግን ጥበበኞች ነን ብለው ነበር። እንደ ሰው ጥበብ ነበራቸው። እንደ ሰው አዋቂዎች ነበሩ። እንደ ሰው ገዢዎች ነበሩ። እንደ ሰው ሀብታሞች ነበሩ። እንደ ሰው ባለስልጣኖች ነበሩ። እንደ ሰው ሁሉ ነገር አላቸው። ግን እነሱን አልመረጠም። አዎ እነሆ በዓለም ላይ የተናቀ ነገር መረጠ። እኔና እናንተ ከተናቁት አንዱ ነን። ከተጣሉት አንዱ ነን። ተርበን ነበር። ተቅበዝብዘን ነበር። ሞተን ነበር። አዎ ኢሳይያስ ከ700 ዓመት በፊት እንዲህ አለ፣ በጨለማ ለነበሩ ብርሃን ወጣላቸው አለ። ክብር ለመድኃኒዓለም ይሁን። አዎ በጨለማ ውስጥ ለነበሩ፣ በድንግዝግዝ ጨለማ ውስጥ የሚኖሩ፣ በሞት ጥላ ውስጥ ለነበሩ እነሆ ተጠሩ አለ። ክብር ለመድኃኒዓለም ይሁን። በሞት ጥላ ውስጥ እንደዚህ ነበር። እነሆ የእኛ ጌታ የእግዚአብሔር ቸርነቱ ሲመጣ እንዲህ ሆነ። ሰማይ ተከፈተ። ደስ ይበላችሁ። ክብር ለመድኃኒዓለም። አዎ ሰማይ ተከፈተ። ሰውና እግዚአብሔር ታረቀ። እንደ መርገም ጨርቅ ተጥሎ አጋንንት ይረጋገጡት የነበረ ሰይጣን ዲያብሎስ ነግሶበት የነበረው አዳም ንጉስ ተባለ። ክብር ለመድኃኒዓለም ይሁን። ወደ ክብር ተመለስ ተባለ። እግዚአብሔር የተመሰገነ ይሁን። ተንቀን ነበር፣ ተረግጠን ነበር፣ ተጥለን ነበር። የእኛ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ በዕለተ ዓርብ አዎ
በቀኝ በኩል የሚጸልየው ፈያታዊ ዘማን የተባለው አዎ ተዘከረነ እግዚኦ በውስተ መንግስት ያለ ሲጸልይ ጌታ ከግራ ወደ ቀኝ ፊቱን ዘንበል አረገና ዛሬ ከኔ ጋር በገነት ትሆናለህ አለ። ክብለ ወደረ በሩ ተከፈተ፣ ሰማይ ተከፈተ። የማንተው ልጅ እርሱ ነው፣ እርሱን ስሙት አለ። ከሞት ወደ ህይወት ተሸጋገረ። ክብር ለሱ ይሁን። የጠራህ ነው ቆገኔ። ማን ነው የጠራህ? ማን ነው ነፃነት የሰጠህ? ማን ነው ይሄን ብርሃን ያሳየህ? ወገኔ የጠራህ ነው በሚያስደንቅ አጠራር ወደሚያስደንቅ ብርሃን ተጠርታችኋል። ደስ ይበላችሁ። ክብር ለመድኃኔዓለም። አዎ ወደሚያስደንቅ ብርሃን ተጠርታችኋል። የዓለም ብርሃን፣ የዓለም መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ደስ ይበላችሁ። የዓለም ብርሃን። ቅዱስ ጴጥሮስ ደግሞ እንዲህ አለ። ሁለተኛ የጴጥሮስ መልእክት ምዕራፍ 1 ቁጥር 10 ስለዚህ ወንድሞች ሆይ መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ አለ። ደስ ይበላችሁ። ክብር ለመድኃኔዓለም። ከፊት ይልቅ አዎ፣ ብዙ ሺህ በጎች ተሰውተዋል፣ ብዙ ሺህ ጊደሮች ተሰውተዋል። የእኛ ጌታ ለአንዴና ለመጨረሻ የቀራንዮ በግ ይህን ደማስቆመው። ክብር ለመድኃኔዓለም ይሁን። እራሱ መስዋዕት ሆነ ወገኔ። ከፊት ይልቅ ልትጠሩ ያው ልትነጹ ልትቀደሱ ልትከብሩ ይገባችኋል። መመረጣችሁንና መጠራታችሁን አውቃችሁ አዎ፣ ክርስትና ሕይወት ነው። ክርስትና ትንሣኤ ነው። ክርስትና አዎ እስከ ዓለም ፍጻሜ የጸና ይሆናል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ እስከ ሞት ድረስ የታመንክሁን የሕይወት አክሊል እሰጥሃለሁ ይላል። ደስ ይበላችሁ። ክብር ለሱ ይሁን። የሕይወት አክሊል አዎ፣ እነዛ የተቀደሱ አባቶቻችን እነ አቡነ እጨጌ ዮሐንስ እነ አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ እነዛ ጻድቃን ሰማዕታት እነሆ እነ ቅዱስ ጊዮርጊስ እነ ቅድስት አርሴማ እነሆ የሕይወት አክሊል ተቀናጅተዋል። ደስ ይበላችሁ። ክብር ለመድኃኔዓለም። እነዚህ ናቸው ጻድቃን ወገን። ስለዚህ ነው መጠራታቸውን ስላወቁ ነው። አዎ አቡነ ገብረ መንፈስ ቅዱስ ግብፃዊ ናቸው። አቡነ እጨጌ ዮሐንስ እስራኤላዊ ናቸው። አቡነ ተክለ ሃይማኖት ኢትዮጵያዊ ናቸው። እኛ በዘር አይደለም፣ እኛ በጎሳ አይደለም፣ እኛ በእምነት ነው የምንሄደው። አንዱ ለሁሉ ሞተ። ክብር ለሱ ይሁን። አንዱ ለሁሉ ሞተ። ኢየሱስ ክርስቶስ የመረጠው የለም ወገን። የዘረኝነት እሳት የበላህ እግዚአብሔር ይማርህ። የክርስቲያኖች ሀገር በሰማይ ነው። ክብር ለሱ ይሁን። አመስግኑት ወገኔ። እኛ አሉ ሐዋርያት ወንድሞቻችንን ስለምንወድ አገራችን በሰማይ ነው አሉ። ብዙዎች የከሰሩት ለዚህ ጎሳ እየቆጠሩ ወንዝ እየቆጠሩ ዘር እየቆጠሩ ቋንቋ እየቆጠሩ ሲቀሩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በዓለም ላይ ተቀጣጠለች። ክብር ለመድኃኔዓለም። በራች እኮ ወገኔ እለት እየበራች እያደገች የምትሄድ አይባሉ። ይገርማችኋል። እዚህ ሀገር መጥቶ ጣሊያን ስንት ገዳማት እና ስንት ቤተ ክርስቲያን አቃጥሏል። አሁን ጣሊያን ሀገር 8 ቤተ ክርስቲያን ሰርተናል። ክብር ለሱ ይሁን። እዛው ገብተን አገረ ስብከት መስርተናል ወገኔ። እንደዚህ ነው። የጠራህን ካወቅክ ችግር የለም። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቀጥ ያለች የቀናሽ አዎ የጠራትን አውቃ የምትከተልና ደስ ይበላችሁ። ክብር ለመድኃኔዓለም። የገሃነም ደጆች አይችሏትም። ደስ ይበላችሁ። ክብር ለመድኃኔዓለም። የገሃነም ደጆች አይችሏትም ወገኔ። በዚህች ዓለት ላይ ቤተ ክርስቲያን እሰራታለሁ
የገሃነም ደጆች አይችሏትም። ይችን ቤተ ክርስቲያን እግዚአብሔር አቁማታል። እስከ መጨረሻው ትቆማለች። ከምን ወዳን ያለግሙ አንድ ቤተ ክርስቲያን ሲያቃጥሉ እኛ 10 እንሰራለን። ከምን ለመዳን ያለግሙ ይገርማል እኮ 5 ክርስቲያን ሲያርዱ 10,000 ክርስቲያን ይመጣል። ከምን ለሱ ይሁን አናልቅም ወገኔ። መጠራታችሁንና መመረጣችሁን ከፊት ይልቅ ይህንን አውቃችሁ ትጉ። ከቶ አትሰናከልምና የጠራትን አውቃለች። ክብር ለመድኃኒዓለም ይሁን። የጠራትን ስላወቀች ከቶ አትሰናከልም። ይቺ በር የመንግሥተ ሰማያት በር ናት። ደስ ይበላች። ክብር ለመድኃኒዓለም ይሁን። እመኑ ወገኖች። አዎ፣ ወደ ዕብራውያን ሰዎች ምዕራፍ 3 ቁጥር 1 ላይ በደንብ አንብቡት። ከሰማያዊው ጥሪ ተካፋዮች ይሆናችኋል። ቅዱሳኖቹ የሃይማኖታችን አለ ሐዋርያና ሊቀ ካህን ጌታ ኢየሱስ ክርስቶስ። አዎ ተመልከቱ፣ ምሰሉትም ይላል። እሺ፣ ኢየሱስ ክርስቶስን መምሰል። አዎ መምሰል ከዘላለም ሞት ያድናል። ስለዚህ የጠራንን ካወቅን እምነት ይኖረናል። የጠራንን ካወቅን ፈውስ ይኖረናል። የጠራንን ካወቅን ስራ እንሰራለን። የጠራንን ካወቅን ቅዱሳንን እናውቃለን። አዎ ቅዱሳንን የማያውቋሉ፣ ድንግል ማርያምን የማያውቋሉ። የታደለች እናት ደግሞ የጌታዬ እናት ወደ እኔ ልትመጣ አይገባም አለች። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ ጌታ ኢየሱስ ክርስቶስ የተባረከ ነው አለች ኤልሳቤት። ክብር ለሱ ይሁን። የሉቃስ ወንጌል ምዕራፍ 1 ቁጥር 39 በደንብ አንብቡት። በእግዚአብሔር የተመረጠች በመላእክት አንደበት የተመሰገነች በሰው አንደበት የተመሰገነች እናታችን ቅድስት ድንግል ማርያም ከኢየሱስ ክርስቶስ ልንለያት እንችላለን? ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው ኢየሱስ ክርስቶስ ነው። ክብር ለመድኃኒዓለም ይሁን። አዎ በተዋህዶ የከበረ ነው። ስለዚህ እናቶቼ አባቶቼ እግዚአብሔር ያከበረውን እናከብር። ሃይማኖት ያላችሁ በቅዱሳኑ ጸሎት የተማጸናችሁ ሁላችሁንም እግዚአብሔር ሐሳባችሁን ይፈጽምላችሁ። መጠራታችሁን ተመልከቱ። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረስ። እግዚአብሔር አምላክ በበረከት አብዝቶ ይባርካችሁ ይቀድሳችሁ። ሕፃናቱን አሳድጎ አረጋውያን በእድሜ በጸጋ ጠብቆ በቸርነቱ ብዛት ዓለምን እንዲጠብቅልን። በእውነት መጠራታችሁን እወቁ በሚል ርዕስ እነ ጳውሎስ እነ ጴጥሮስ እነ ሲላስ ዛሬ በዚህ መድረክ ተገልጸዋል። በእውነት እግዚአብሔርን አመስግኑ እስቲ። በእውነት ይሄ አገላለጥ የመንፈስ ቅዱስ ስጦታ ነው። በዚህ ቤተክርስቲያን እጅግ ታምራቱ የበዛና ብዙ ድንቅ ስራ እየሰራ ያለ የሞቱን ነፍሳት አንስቶ ነፍስ ዘርቶ እንደገና አቁሞ የሚያሰድ ጻድቅ ነው ያለን። ክብር ምስጋና ለአምላካችን እንበው። እያችሁ የእግዚአብሔር ልጆች የጨለመ ሲመስልን ይነጋል። ያዘነ ስንሆን እንደሰታለን። የራቅነ ስንባል እንቀርባለን። ስለዚህ ኢትዮጵያ ኦርቶዶክስ ተዋሕዶ ንጽሕት ቅድስት ጸጥ ያለች ቀጥ ያለች የማትወዛወዝ ለዘላለም የምትኖር እንደነዚህ ያሉ ጻድቃን ጻድቅ የመነኑ የበቁ እኔና እናንተን ብቻ የሚጠብቁ ስለ ዓለም የሚጠብቁ የሚጨነቁ ስለ እኔና ስለ እናንተ ዋጋ የሚከፍሉ አያችሁ፣ የሞተውን ሕፃን አስነስተው አቁመው ለክብር ያበቁ ጻድቅ ተመልከቱ። የእግዚአብሔር ልጆች፣ ስለዚህ ከዚህ በላይ ታሪክ የለም በዘመናችን። የእግዚአብሔር ልጆች፣ እምነት ግን ያስፈልጋል። እስከ መጨረሻ የታመንክ በቃል ሁን ነው። መታመን ነው ዛሬ የሚያስፈልገን። ስለዚህ ለሁሉ ነገር ፈቅዶ እግዚአብሔር የጻድቁ ምልጃ ረድቶን ይህን ስንሰራ እኔ ዛሬም ላመሰግናቸው እወዳለሁ። በአካባቢ ያሉትም በወረዳ በክፍለ ከተማ ያሉ ወንድሞቻችን የደን ጥበቃም እያገዙን፣ ፈተና ቢኖርም አብረው ፈተናውን እኛ ጋር እየተጋፈጡ ለዚህ ሁሉ ነገር እንድንበቃ አድርገዋል። ምስጋና አቅርቡላቸው። በእውነት ለነሱ ያለ ኃጢአት በስተቀር በረከት አብዝተ ይባርኳችሁ። የሚያውቀው ማነው? ውስጣችን እግዚአብሔር ነው። የኔንም የእናንተንም ጻድቁ ያውቁታል። እና በጠየቅነው ልክ አብዝተው እንዲባርኩን ፈቃድ ይሁንልን። ጤንነት የጎደለን ጤንነታችን ይሙሉልን። ሀብት የጎደለን ሀብት፣
ቤት ያጣን ቤት እድሜ ያጣን እድሜ እንዲጨምሩልን እንዲሁም ደግሞ ልጅ ያጣን ልጅ እንዲሰጡን ሁሉን ነገር ሚሳናቸው ነገር የለምና አሟልተው እንዲሰጡን ፈቃድ ይሁንልን። የጻድቁ ምልጃ ይልልን ይቆየን አባታችን ወይ ብለን ጸልይ። አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን። በዓለም አቀፍ ያላችሁ የተዋህዶ ልጆች ይህን ጩኸት እንድትሰሙ ይህን ጥሪ እንድትሰሙ እንድታዳምጡ መልስ እንድትሰጡ እፈልጋለሁ። እንግዲህ የችን ቤተክርስቲያን ለመርዳት የባንክ ቁጥራቸው ንግድ ባንክ በቀጥታ እንድታስገቡ ነው መፈልገው። ስልካቸው ይሄው፣ ባንክ ቁጥራቸው ይሄው፣ ስሙ ይሄው። በቀጥታ የትም ዓለም ላይ ሆናችሁ ለገጠር ቤተክርስቲያን ምረዱ አላችሁ። ገጠሪቱ ይችናል። ከዚህ የበለጠ ደግሞ ገጠር ቤተክርስቲያን የለም። ስለ ትብብራችሁ ከልብ አመሰግናለሁ። እነሱ ያቀረቡትን ቪዲዮ ላሳያችሁ። በስመ አብ የወልድ የመንፈስ ቅዱስ አሐዱ አምላክ አሜን። በሰሜን ሸዋ መራቤቴ አውራጃ ሜዳ ወረዳ አዳና እና መስኖ ሚካኤል ቤተክርስቲያን መስርተን ነበር። ነገር ግን በስራ ሂደት ላይ ብዙ ችግሮችን ገጥሞን ሲመሰረት መጀመሪያ በ2015 ህዳር ወር ታቦቱን በመቃኙ አስገብተን ዋናውን ቤተክርስቲያን መስራት ጥር 1 ቀን 2016 ዓ.ም ጀመር። ምዕመናንን በማስተባበር ግድግዳውን ሰርተን ጨርሰን አራ ማገር እየተመታ ይገኛል አሁን ጊዜ። ከዚህ በኋላ ያለው ገንዘብ እጥረት ስለገጠመን የቆርቆሮ እጥረት ማንኛውም ማቴሪያል በእጃችን ላይ ስለሌለን መለመን ግድ ሆነብን። ስለዚህ የኢትዮጵያ ምዕመናን ሁሉ ሚካኤልን የሚወዱ ሁሉ ይህንን ቤተክርስቲያን ለመጨረስ ቆርቆሮ መምታት ስላልቻል መለመን ግድ ሆኖብናልና ማገሩ እና ወራጁን በዝናብ እየመታበት ስለሆነ ከሳያ በሰብሰብን በቅድሚያ ቆርቆሮ 300 ቆርቆሮ እንዲያለብሱልን በእግዚአብሔር ስም በሚካኤል ስም ጥያቄያችንን እናቀርባለን። ይህም ቤተክርስቲያን አቋቁመን ገበሬው ምን ያለው አርሶ አደር ነው፣ ወላድ የጋዘሉ ነው፣ መከራውን አይቶ ነው። የአሁኑ ወጥም ደግሞ ሲታይ በጣም ጭንቅ መከራ ነው። ገበሬው እየተጨነቀ እግዚአብሔር ፈቃዱ ሆኖ ቅዱስ ሚካኤል ፈቃዱ ሆኖ ይህ ደርሰናል። አሁን ግን በትክክለኛ የቀሩ ሰዎች እንዲረዱን ይሄ ቤተክርስቲያን ርቀቱና ሁኔታውን አይተው አዝነው ቤተክርስቲያኑ በደንበኛ ሆኖ እንዲልቋቋምና እንድንሰራ እረጅ እንዲሰጠን እግዚአብሔር ያሰቡን ሰዎች ደግሞ አስበው እንዲረዱን የሚል ነው። እኔ በበኩል እንግዲህ በ2004 ወደዚህ ሚካኤልን ተክለን ወንዞች አራት ወንዞች ስላገዱን በእነሱ እግር ምክንያት ክርስትና ይነሳ፣ ቁርባና ይቆረብ፣ ብዙ ነገሮች በክረምት ወራት ውስጥ በነበረ እስከ መስከረም ድረስ ብዙ ነገሮች እየተቋረጡብን ስላለ ከዛ ተነጥለን ሚካኤል ለመትከል ችለናል። ከ2014 እስከ 2015 ያው በዙ ውስጥ ገብቶ ታቦቱ በመጋለያ ውስጥ ቁጭ ብሏል። ያው የክርስትና የቁርባን ችግሮች ስላሉ በዛ ነው። ሌላው ለማስፈጸምና ለመስራት አሁን ድምድም ላይ ደርሷል። ለመስራት አሁን ለጣሪያ ለቆርቆሮ ለምናምን የሚለው ችግር ስለደረሰብን ገበሬው ያው መቼም ጥሩ አደር ነው። ለሚመለከተው ሁሉ እንዲረዳን ትብብር እንዲያደርግልን ስንል እንጨርሳለን። የአዳኛ ሚካኤል ኮሚቴ ነኝ። እንዳሙ ገንዘብ አጠር ስላለን ትብብር እንዲደረግልን እያልን ለምናለን። ጥር 2 ቀን ተጀምሮ ቤተክርስቲያኑ ይኸው እዚህ ላይ ደርሷል። ብሎኬት ቆርቆሮ በማጠር ይኸው እዚህ ላይ ደርሷል። አሁን ቆርቆሮ አጥሮታል። ቤተልሔም የለውም እና ደግሞ ያም እንትንም ክርስትና ቤትም የለ መስቀል ቤትም የለ። አሁን ችግር ላይ ወርቋል። ታሁን በኋላ ያው ማትሪያል አንሶት ይኸው ቤተክርስቲያኑ ቁርጥ ላይ ቀርቷል። ቁርባንም ይኸው በአምሌ በነሐሴ የሚከለክለው ወንዝ ይኸው አራቱም ወንዝ ይኸው እዚህ ይታያችኋል። ገጀሉም ይኸውናና ወደ 10 ሰው ገጀል ገብቶ ሞቷል። ቤተክርስቲያን ሲሄድ ማለት በዚህ ገጀል ላይ ማለት ከዛ አባቶቻችን እናቶቻችን ቤተክርስቲያን የማያውቁ ቤቶቻችን ነበሩ። ይኸው አሮጊቶ ሽማግሌዎች እየመጡ አሁን ቤተክርስቲያን መሳም ጀምረዋል። ከ2015 ጀምሮ ማለት ቅዱስ ሚካኤል እዚህ ሰመጣ ጀምሮ አሁን ደስ ብሎናል። አሁን ደግሞ በውጭም በኢትዮጵያም ያላችሁ እህቶቻችን ወንድሞቻችን እንዲረዱን
ለዚህ ለቤተ ክርስቲያን አስተዋጽኦ እንታደርጉልን በእግዚአብሔር ስም በቅዱስ ሚካኤል አማላጅነት እንለምናለን። የተወደዳችሁ እግዚአብሔር ተሰዎች ያዳኛና መስኖ አዲስ አበባ ቅዱስ ሚካኤል ቤተ ክርስቲያን የነበሩ ምእመናን ሞዴል ቅዱስ ጊዮርጊስ ወደሚባለው ታናፕራ አገልግሎት ሲያገኙ የነበሩ ሲገለገሉ ነበረው። የፊኒሽንግ ስራውን ለማጠናቀቅ ሲሚንቶ ያስፈልገናል። ያው የደስን ማለት ነው ሊሾ እነዚህ ሁሉ ይቀራሉ። ቤተልሔም ማለ እንግዲህ ለሱ 200 ኩንታል ሲሚንቶ ያስፈልገናል። ለዚህም ደግሞ ያው አሸዋ ያስፈልጋልና ሁለት ባጆ አሸዋ ያስፈልጋል በባጆ ማለት ነው። በር የቤተ መቅደሱ የውስጥ የመቅደሱ በር 2 በር ነው። የዋናው የቤተ ክርስቲያን ደግሞ 3 በሮች አሉ። በድምሩ 5 በሮች አሉና መስኮት በቁጥር 6 መስኮት ያስፈልጉናል። ጅብሰም በኩንታል 50 ኩንታል ያስፈልጋል። ኳርቲዝ በጋሎን ለውጭ ማለት ነው 40 ጋሎን ያስፈልጋል። ሞራሌ ለኮርኒሱ በእስር 60 ሞራሌ። ኮምቦርሳቶ በቁጥር 80 ያስፈልጋል። አንጉራሌ በእስር 10 ያስፈልጋል። ሸሬራ በእስር 12 ያስፈልጋል። ፐርኒል በሜትር ፐርኒሉ በካሬ ሜትር በካሬ 60 ካሬ ያስፈልጋል። ቀለም በጋሎን 40 ጋሎን ያስፈልጋል። መስታወት 6 ካሬ ያስፈልገናል። ሚስማር ባለ 6 4 ባለ 8 6 ባለ 9 3 ባለ 10 3 ባለ 12 2 የቆርቆሮ ሚስማር 10 ካርቶን ሌሎችም 2 3 ብለን የተከስናቸው በካርቶን ነው የሚያስፈልጉት። 2 ካርቶን 3 ካርቶን የሚበቃቸው ሆኖ ሳይሆን እየሰራን ስለሆነ አሁን የምንሰራው ልክ ገስተን ስላስገባ ተጨማሪ ነው። ይሄ የከፈፍ ጣውላ በቁጥር 16 ያስፈልጋል። መርከፍ ማለት ነው የዙሪያው እሱ 60 በሜትር ያስፈልጋል። 60 ሜትር ሞገሱ ያው የቤተክርስቲያኑ ሞገስ ጉልላቱ ማለት ነው ትልቁ ነው። ትልቅ ቤተክርስቲያን ስለሆነ ትልቅ ያስፈልገናል። እንግዲህ ይህንን ሁሉ የፊኒሽንግ ስራ አግዛቸውን ፍጻሜው እግዚአብሔር አሳምሮልን በእናንተ በቤተክርስቲያን ልጆች እንድንሰራ እግዚአብሔር አምላክ እንዳግዘን ቅዱስ ፈቃዱ ይሁንልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ቆዩ።